مثل ميكائيل وجبريل ميسنات مريم مثل ميكائيل وجبريل ميسنات مريم ስድስት ዓመት ተመረጠረስ መሬት ላራሽ በዚህ ተሰልፈው በዚህ ቆመው ያው ዋናው አለቃቸው ግቢ ነው እናየዋለን ይሄ ሰነት ከዚህ በላይ እንዳይወጣ ወደ ሳ ተቀምጦ ነው የሚሄደው ጋሻ ጦር ምንም ማለት ስለተ ከዚህ በላይ ወጣ ደብረ ኮሬብ የምትባለው ወይም የኮሬብ ተራራ ከምትባለው ቦታ ጋር ተመሳሳይ ነች ብለውም ይናገራሉ። ኮሬብ የምትለው እንግዲህ መጽሐፍ ቅዱስ ላይ የምናገኘው ቃል ነው። ከጌታችን ልደት በፊት የነበረች የኦሪት መስዋዕት የተሰዋባቸው ቦታዎች መካከል አንዷ ናት። እቺ ነብረግር ማርያም፣ አክሱም ጽዮን፣ ጣና ቂርቆስ፣ ተልባ ማርያም እነዚያውን በደንብ አምስቱ እየተባሉ ይነገርላቸዋል። እቺ ግን ያው ታሪኳ በቁጥም ተሰላላለ ነው እንጂ መርጦ ለማርያም እንደተተከለች ከመርጦ ለማርያም ቀጥታ የመጣው የተተከለች ቦታ ነች ብለው ነው የሚያስረዱን አባቶቻችን። እኔም ባየሁት መረጃ ማለት ነው። አንዳንድ መረጃዎች ላይ እንግዲህ አብርሃ ዋጽብሃ እና እንትን ከማለታቸው በፊት ከሳቴ ብርሃን ወይም በሰላማ ከሳቴ ብርሃን የሚባሉት አባት እንግዲህ ኢትዮጵያን ሲባርኩ ኢትዮጵያ ሲመጡ እዚች ቦታ ላይ እንደመጡና እሳቸው እዚች ቦታ ላይ እንግዲህ ቤተክርስቲያኗን እንደሰሯት በፊት እንግዲህ እሳቸውም ለመስሪያ ሲጠቀሙበት የነበረው የተለያዩ ማስረጃዎች እዚህ ጋር ኦሪት መስዋዕት የተሰዋባት መሆኗን ከርጋጽ ጀምሮ ማስረጃ ስለነበረ እዚህ ቦታ ላይ ቤተክርስቲያኗ ተሰራች። ዝም ብላ በጎጆ በሳር ነገር ማለት ነው። እንዲህ አሁን ስትቆይ በ15ኛው መቶ ክፍለ ዘመን ግራኝ አህመድ ያቃጠላት ቤተክርስቲያን አንዷ ይች ናት። ግራኝ አህመድ በ15ኛው መቶ ክፍለ ዘመን አቃጥሎት ከዚያ በኋላ ምድረ በዳ ከሆነች በኋላ ምናልባት ከጽላቱ በስተቀር ማለት እሱን አባቶች አሽሸው ሲያድኑት እንትኑ ግን ሌላው ቤተክርስቲያኑ ቅርሱ ሁሉ ተቃጥሏል። ይታች ሁሉ ደውሉ አብሮ ከቀዳማዊ ምኒልክ ነው። በነገራችን ላይ የኦሪት መስዋዕትን ስንል ቀዳማዊ ምኒልክ ይዞት ከመጣው ለያን ካህናትና ንዋያተ ቅዱሳት በአጠቃላይ ቅርሳ ቅርሶች የብራና መጽሐፍቶች ሁሉ አብሮ እንደመጡ ነው የሚነገረውና ስለዚህ እነዚያ መጽሐፍቶች ሁሉ ተቃጥለዋል። ውስን መጽሐፍቶች ናቸው የተገማመሉት። ቁርጥራጭም አሁንም አለ ማስረጃ ማለት ነው ታች እንዲሁም ያስቀመጥ ነው ያለው እሱን ነው። ደወሉ ነበረ እዚህ ሲደወል ጅሁር ሚዳ ሚቀሰቅስ ነው የሚባለው አባቶቻችን እንደሚናገሩት። ከተቃጠለ በኋላ ግራይ ካቃጠለ በኋላ አሁን ድምጽ የለውም አለ እንትኑ ታች ተቀምጧል
ግን ድምጽ ማይሰጥም አሁን ማለት ነው ተሰነጣጥ ነው ደንቁሯል ደንቁሯል አዎ ስለዚህ በ16ኛው መቶ ክፍለ ዘመን ኪዳን ወልድ የሚባሉ ከጎንደር መጡ ነው የሚለው ጣለንካ ካጣላት በኋላ ባዶ ከሆነስ በኋላ ኪዳን ወልድ መጥቶ ዚቦታ ላይ እንደገና የነበረች ዋን ቤተክርስቲያን ሰራ አብረው ኪዳን ወልድ ወደዚህ ምድር ሲመጡ ስድስት የወይራ ዛፎች እነዚህ የሚታዩት የወይራ ዛፎች ባጠቃላይ አንዷ እዚህ ጋር ትልቅ ዛፍ ነበር የሚገለ ስለዚህ እነዚህ ስድስት የወይራ ዛፎች ከጎንደር ነው የመጡት እንግዲህ ያው በተአምራት አብረው ከሳቸው ጋር ከኪዳን ወልድ ጋር እንደመጡ ነው የሚነገረው ማለት ነው ኪዳን ወልድም ካረፉ በኋላ ለማሳጠር ወልዱ የሚባል ይህንን ቦታ ሲያስተዳድር እንደነበረ ይነገራል ወደኋላ ስንመለስ ግን መተዳደርበት ቦታ ከዚህ በኩል የመርሃ ቤት የጫፍ ማርያም ሰርቃ ነው የሚባለው ከዚህ በኩል የመርሃ ቤት የጫፍ እርግቢኦት ወይም ደግሞ አምባት ዶባ ነው የሚባለው በአጠቃላይ የሚጠባው ሁሉም ያለ ህዝብ እዚሁ ቦታ ነው ሌላ ቤተክርስቲያን አልነበረም የቅዱስ አማኑኤል እና ቅዱስ አማኑኤል ቤተክርስቲያን እንኳን ያው በ400 ክፍለ ዘመን እንደተሰራ ወይም እንደተመሰረተ ነው የሚነገረው ይችነት ማለት ነው ሁሉም ህዝብ እየመጣ እዚህ ጋር ነበር እንትን የሚለው ከዚያ በኋላ ማሳ ፈሰስ የሚፈሰሰው ከታች ከቆላ ከመላጭ ቆላ ጀማል ተሻግራችሁ እንትን ካላችሁ ቦታ ጀምሮ ፈሰስ እየመጣ እዚህ ፈሰስ ነበር እዚህ ታች ጅረቱ ላይ እንደ አስራት በኩራት ማለት ነው እዚህ ታች ላይ ቃባ የሚባል ሰፊ ቦታ አለ ባሚያቁት ማለት ነው ቃባ ለሙዝ አትክልት ምናምን ስለሆነ የሚሆነው ለኖያተ ቅዱሳት ለጣን ጧፍ ዘቢብ መስዋዕት ማቅረብ ያጠቃላይ ኖያተ ቅዱሳት መግዣ እዚህ ጋር ኩዳድ የሚባል እዚህ ችግር እዚህ ትምህርት ቤቱ ስንወድ ቁልቁል እናሳያቸዋለን ሰፊ ሜዳ ነበር እሱ እንደውም እኛም ደርሰንበታል ኩዳድ ነው የሚባለው እሱ ደግሞ ባጠቃላይ ለካህናት ለአባቶች የቄስ ቀለብ ሁሉ ተደርጎ በዚህ ተገለገል ነበር ማለት ነው እንዲህ ያለ እንግዲህ በድጋሚ ደግሞ ጣሊያንም በተመሳሳይ መልኩ አውድሟታለችም ቦታ ማለት ነው ሁለተኛ ጊዜ አሊያንም አውድሟታል ከዚያም ሲቀጥል እንግዲህ አጼ ምኒልክ Thank you.